እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 32። ይቅር በሉ ይቅር በሉ ይቅር በሉ ይቅር ተባባሉ። እግዚአብሔር አብ በክርስቶስ ይቅር እንዳላችሁ አንድያ ልጁን ለሞት እንደሰጠላችሁ የአባታችሁ ልጆች እንድትሆኑ ይቅር ባዮች መሐሪዎች ሁኑ። ይቅር በሉ ይቅር በሉ ይቅር በሉ ይቅር ተባባሉ። ለገረፉት ለሰቀሉት ይቅርታን ለምኖ አምላካችን አስተማረን በመስቀል ላይ ሆኖ ለበደሉን ትንሿን በደል እንድንተው ይቅር እንድንል ይቅር በሉ ይቅር በሉ ይቅር በሉ ይቅር ተባባሉ። አይሁዳዊ ከሳምራዊ ብልጫው ምኑ ላይ ነው? ለበደለው ለወንድሙ ይቅርታ ከሌለው ጠላት ጠልተው ወዳጅ ወዳሉ። ይህንማ አሕዛብ ይሻሉ። ይቅር በሉ ይቅር በሉ ይቅር በሉ ይቅር ተባባሉ። የእርሱ ልጆች መሆናችን የሚታወቅበት ፍቅራችን ነው። ሰላማችን የምንለይበት ለሚወግሩት ምሕረት የለመነ ሰማዕቱ
እስጢፋኖስ አለ። ይቅር በሉ ይቅር በሉ ይቅር በሉ ይቅርታ